ልዩ ኮንፈረንስ በተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አዲስ አበባ አጥቢያ ባለፉት ጊዜያት በነበሩን ድንቅ ትንቢታዊ የኮንፈረንስ አገልግሎቶች ለብዙዎች በረከትን ያመጣ ልዩ ጊዜ አሳልፈን ነበር። ዛሬም የህዝባችንን ቀንበር ለመስበር ዳግም በረከት ዳግም ፈውስን የሚያመጣ ልዩ ኮንፈረንስ ኡድ ግንቦት 28 እና ሐሙስ ሰኔ 2 በአዲስ አበባ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በነዚህ ልዩ ያገልግሎት ጊዜያት እግዚአብሔር አምላክ ለምድራችን ቀብር የሰጠን ነቢይ ደረሰላቀውና በህንድ አገር ብቻ በእግዚአብሔር ኃይል ከ2300 በላይ ቤተክርስቲያናትን መመስረት ከቻሉት ከሬቨራንድ ዶክተር ዴቪድ ፐርካስም ጋር ልዩ የሆነ ቀንበር የሚሰበርበት ድንቅና ተአምራት የሚሆንበት ልዩ ጊዜ ይኖረናል። When the Holy Spirit's anointing comes upon you, he enables you to do those things in a powerful way. That's what called the anointing of God is. መቀባት ሲባል እግዚአብሔር አምላክ ሊሰራበት ወይም ደግሞ ሊቀይረው የሚፈልገው ነገር ሁሉ በሚናገረው ቃል ወይም በባሪያዎቹ አማካኝነት በዛ ጉዳይ ላይ የርሱን መንፈስ ያሳርፍበታል። ታዲያ በነዚህ ልዩ ጊዜያት እግዚአብሔር በቀጠረው ቀጠሮ መሰረት በአዲስ አበባ ሳይሳቡ የርሻ መሰረች ኮርፖሬሽን ፊት ለፊት በመተገኘው የቤተክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመገኘት የዚህ መለኮታዊ በረከት ተካፋይ ሆኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ